ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድነው ዩቲዩበር ላልሆኑ ዩቲዩብ ተጠቃሚ ማለት ነው። ዩቲዩበር የሆናችሁ ደግሞ ያው ታውቁታላችሁ የሚል ግምት ስላለን ያው የሚጠቅማችሁ ነገር ካገኛችሁ ጥሩሽ። በዋናነት ግን ይዘነው የመጣን ለማን ነው? ዩቲዩብ ለሚከታተሉ ሰዎች ማለት ነው። ብዙ ቴክኒክ ነገሮች ይዘንላችሁ መተናል። አንዳንድ ነገር ልታውቁትም ይችላላችሁ፣ ማታውቁት ነገር አንድ ነገር ልታገኙ ይችላላችሁ። እስከ መጨረሻው ተከታተሉን። ምንድነው ይዘንላችሁ የመጣ ነው እኛ ማለት ነው። ልክ አንድ ቪዲዮ ስትከፍቱ ከከፈታችሁት በኋላ ልክ ቪዲዮውን ፖዝ ታረጉታላችሁ። ምን ይመጣል? በስተቀኝ አካባቢ 3 ነጠብጣብ ያለችዋለች። ልክ እቺ 3 ነጠብጣቧን ክሊክ ስታደርጓት ምን ይዞላችሁ ይመጣል? እታች ያለውን ዲያሎግ ቦክስ ይዞላችሁ ይመጣል ማለት ነው። ታች ምልክት ያደረኩበት ይዞላችሁ ይመጣል። በመጀመሪያ የምናያት ምንድነች? ሉፕ ቪዲዮ የምትላለች አይደል? እሷ ኦፍ የሆነችው እሷን አንዴ ክሊክ አድርገን ኦን ካደረግናት ምንድነው የከፈትነው ቪዲዮ እየደጋገመ ወደ ሌላ ቪዲዮ ሳይሻገር እሷን ብቻ እንድናዳምጣት የሚያደርግልን ነው ማለት ነው። ይህ ምን ሊሆን ይችላል? ሙዚቃ ሊሆን ይችላል፣ የፈለገው ሊሆን ይችላል ማለት ነው። በመቀጠል እቺ ኳሊቲ 144p የምትለው እሷ የምታሳየን ሁለት ጥቅም ነው ያለው። የጥራት ነገርና ባትሪያችን ደግሞ በጣም ሴቭ የሚያደርግልን ነው ማለት ነው። እቺ ኳሊቲ 144p የምትለው ልክ ስንከፍታት አድቫንስ ምትል ታች ትመጣለች። ልክ አድቫንስ ምትለው ቁልፍ ክሊክ ስናደርጋት ተመልሰን ምን ይመጣልናል? የተለያዩ ዝርዝሮች ይመጡልናል ማለት ነው። ሌሎቹ ያሉ ከላይ ሁሉ መዘርዘር ስለማልችል አለፍ አለፍ እያልኩ ነው። ዋና ዋና ቁልፎቹ ነው ማሳያችሁ እና እቺ አድቫንስ ምትለው ምልክት ያደረኩባት እሷን ከፍታታለን። ልክ ስንከፍታት እዩት 144 240 360 480 720 እዚህ ጋር ተዘረዘረም ይኖራል 1080 1440 ሚላለ። ይህ የኳሊቲ ቪዲዮ ነው። ቁጥሩ በጨመረ ቪዲዮ ጥራቱ እየጨመረ ይሄዳል ማለት ነው እና አንዳንዱ አልታይ ያለን ቪዲዮ ምናምን ምስሉ ወይም ሴቲንግ የሚያስተምሩ አፕሊኬሽን አልታይ ሲላችሁ እዚህ ጋር ትመጡና ከፍታ ታረጉታላችሁ። ሰዎቹ ቪዲዮ የሚሰሩት 1080 ከሆነ ጥራቱ ይጨምራል፣ 1440 ከሆነ እየጨመረ ይሄዳል እና እነዚህ ግን ለምሳሌ ድምጽ ብቻ የምትሰሙት ከፍታችሁ ድምጽ ብቻ የምትሰሩ ከሆናችሁ 144p የሚለው ብትመርጡ ጥሩ ነው። ባትሪ በጣም ነው የሚቆጥበው እና 144p ለድምጽ ብቻ። ግን ምስሉ እያያችሁ ለምትሰሙት ግን ከፍ ያለ ቁጥር ምረጡ። 720 1080 1440 የሚሉት ብትመርጡት ጥሩ ነው። ለምን ምስሉ ቁልጭ አድርጎ ይታያችኋል። ለሚፈዙ ቪዲዮዎች እንደዛ አድርጋችሁ መጠቀም ትችላላችሁ። በመቀጠል ምናያለን ሰርች። አንዳንድ ነገር ብዙ ነገር ሰርች እናደርጋለን። ቻናል ሰርች እናደርጋለን፣ ዜና እናደርጋለን፣ ምንፈልገው የቪዲዮ ርዝመት የሆነ ሰርች እናደርጋለን እና ሶርት እንዴት እናደርጋለን የሚል እናያለን። ለምሳሌ እዚህ ጋር ኢትዮጵያ ፉድ ብያለሁ። ኢትዮጵያ ፉድ ስል ምንድነው? ቻናል የፈለኩት ምግብ እንደዚህ ቪዲዮን የፈለኩት ምንድነው የፈለኩት እያንዳንዱ እናያለን። ስንት ቪዲዮ ርዝመት ደቂቃ ያለው ነው የምንፈልገው እና ሶርት ማድረጊያ እያንዳንዱ እናያለን ማለት ነው። ሶርት ለማድረግ ምንድነው የምናደርገው? ለምሳሌ ኢትዮጵያን ፉድ ነው ያልኩኝ ዝም ብሎ ዝርቅርቅርቅ አድርጎ ነው የሚያመጣልኝና ሶርት አደርጋለሁ። የቪዲዮ ርዝመት በፈልግ የተጫነበት ቀን በፈልግ ደግሞ ቻናል ነው ወይስ ቪዲዮ ነው የሚሉ እያንዳንዶቹን እዚህ ጋር መዘርዘር አለ። ዝም ብለን ኢትዮጵያ ፉድ ወይም ኢትዮጵያ ኒውስ ወይም አነ ነገር እንጽፋለን አይደል? ምን ጽፈው ግን ምንድነው ሶርት አድርገን ማውጣት አለብን። ሶርት ስላችሁ ምንድነው ምን ፈልገው ቻናል ልንፈልገው እንችላለን። ሰው አንዳንዴ ቻናል ፈልግ ያጣውት ይላል አይደል? እና ቻናል ብቻ የሚፈልግ አለ ፊልተር የሚያደርግልን ማለት ነው። እያንዳንዱ እናያለን። እሺ እዚህ ጋር አናት ላይ ያለችው 3 ነጠብጣብ እሷን ክሊክ አድርጓት አንዴ። ከዛ ፊልተር ምትል የመጀመሪያዋን እሷን ትመርጣላችሁ። ስትመርጡት እነዚህ ሊስት ይመጡላችኋል። እነዚህ እዩት። ሶርት ባይ ይላል፣ ከዛ ታይፕ ይላል፣ አፕሎድ ዴት ይላል፣ ዱሬሽን ይላል እና እታች አሉ የተገለጹት። እነሱ አለፍ አለፍ ብዬ ላብራራላችሁ ፈልጋለሁ። ለምሳሌ ኢትዮጵያ ፉድ ብያለሁ። ታይፕ የሚለው ስመርጠው ምንድነው ኦል ነው የሚለኝ። ኦል የሚለው ክሊክ ሳደርገው ብዙ ነገር በውስጥ ይዘረዝርልኛል። አፕሎድ ዴት የሚለው ደግሞ ኤኒ ታይም ይላል፣ ቀኖችን ይዘረዝርልኛል። ዱሬሽን የሚለው ደግሞ ኤኒ ይላል። ኤኒ ሳይሆን በዚህ ቀን በሳምንት ዛሬ ቀን የተጫነ አምና የተጫነ ብዬ እጠይቀዋለሁ። እስኪ ለምሳሌ ኦል የምትለው ልምረጣት። ታይፕ ቪዲዮ ነው ወይ የምፈልገው? እዩት። ቻናል ነው ወይ ፕሌሊስት ነው ወይ ፊልም ነው? እኔ አሁን ለምሳሌ ቻናል ልበል እስኪ። የኢትዮጵያ ምግብ የሚሰሩ ኢትዮጵያ ፉድ ብያለሁ። ቻናል እስኪ ቻናል ብቻ ያምጣልኝ ማለት ነው። እኔ ከኢትዮጵያ ምግብ ከሚሰሩ ቻናሎች አሁን ልፈልግ ነው። ቻናል የምትለው ክሊክ ላርጋት።
እዩት ቻናል ምትለው መርጫታለሁ ልክ ስመርጣት ታይፕ ሚለው ወደ ተቀየራለች ወደ ቻናል ገባች ከዛ አፕላይ ምትለው ታች ቆልፋለች እሷን ክሊክ አደርጋታለሁ አንዴን አፕላይ ሳደርጋት እንዳለ የኢትዮጵያ በምግብ የሚሰሩ ቻናል ጠቅላላ ይዘረግፍልኛል ማለት ነው እንግዲህ ምታዩዋቸው ጠቅላላ እነዚህ ምንድናቸው ኢትዮጵያን ፉድ ሚሉ ናቸው በኢትዮጵያ ፉድ የሚሰሩ እነዚህ ምንድነው ዲስክሪፕሽን ያስገቡ አባውታቸውን ያስገቡ ታይትላቸውን ያስገቡ እንትን ቻናል ኔማቸው ፉድ ሚል ናቸው እነዚህ ጠቅላላ ዘርግፏቸው ያለ ማለት ነው ታጋቸው ሊሆን ይችላል እና ታያጅነት ከቻናላቸው ጋር ያለ ነው ይዞላችሁ ይመጣል ዳይሬክት ቀጥታ ላታገኙት ይችላልላችሁ ቻናላቸው ፉድ ሚል ላይኖር ይችላል ግን አባውት አለ ታግ ውስጥ ይኖራል ዲስክሪፕሽን ይኖራል ታያጅነት ስላላቸው በኢትዮጵያ ምግብ የሚሰሩ ጠቅላላ ቻናሎች እነዚህን ይዞልን ይመጣል ማለት ነው ስንቀጥል እስኪ ሌላ ደግሞ እስኪ ቲክቶክ ብለን ቲክቶክ ዛሬ የተለቀቀ ከሳምንት በፊት ለምሳሌ ቲክቶክ አዲስ ልትፈልጉ ይችላልላችሁ በተለይ ሪአክሽን ምሰሩ ሰዎች ምናምን ትኖሩ ይችላልላችሁ ወይም ትኩስ ቲክቶክ ልታዩ ትችላላችሁ እናንተ ቲክቶክ ብላችሁ ሰርች ታረጋላችሁ ልክ እንደቀድሟ በስተቀኛለችሁ ሶስቷ ነጠብጣም እናረጋታለን ክሊክ እናረጋታለን ፊልተር ምትለው አንዴ እናካታለን ልክ እሷ ስነካት ምን ይመጣልናል ልክ እንደቀድሙ ዲያሎግ ቦክስ ይመጣልናል ማለት ነው ፊልተር መረጥኩኝ ከዛ እዩት አሁን ምንድነው ማደርገው ቲክቶክ መቼ የተጫነ እዩት አፕሎድ ዴት ምትላለች አይደል እሷን ከመረጥኩኝ በኋላ ኤኒ ታይም ማለት በፈለገው ሰዓት ይሁን ማለት ነው ከ10 አመት ሊሆን ይችላል የትናንት ሊሆን ይችላል ቀላቅሎ ነው የሚያመጣልን ግን አፕሎድ ዴት ካልነው ምንድነው እዚህ ጋር ላስት አወር ከአንድ ሰዓት በፊት የተጫነ ቱዴይ ዚስ ዊክ በዚህ ሳምንት የተጫነ በዚህ ወር የተጫነ እና በዚህ ዓመተ ምህረት የተጫነ በዚህ ዓመት ስንል አሁን ካለንበት ወደ ኋላ አንድ ዓመት ማለት ነው እኛ አሁን ለምሳሌ ቱዴይ ብየዋለሁ ቲክቶክ መርጫለሁ ቱዴይ መርጫታለሁ እንደምታዩት እዚህ ምልክት ያደረኩባት ስጨርስ አፕላይ አደርጋለሁ የዛሬ ቀን የተጫኑ ቲክቶክ የኢትዮጵያ ጠቅላላ ይዞልኝ ይመጣል ማለት ነው ያው የኢትዮጵያ የሚሆነው ምንድነው እንትን ስለጻፍኩት ነው በአማርኛ ስለጻፍኩት ነው በእንግሊዘኛ ቲክቶክ ካላችሁ ኢትዮጵያ መጨመር አለባችሁ ከዚያ የውጭ ሀገሮችን ቀላቅሎ ነው የሚያመጣላችሁ ማለት ነው እነዚህ ቲክቶክ በአማርኛ ስለጻፍኩት የአማርኛ ዛሬ የተጫኑት ጠቅላላ በእንግሊዘኛ ለምጽፉ ደግሞ ኢትዮጵያ ጨምሩበት ማለት ለመለየት ማለት ነው እነዚህ እንደምታያቸው ዛሬ የተጫኑ ናቸው ዛሬ ሰርች በማደርግበት ቀን የተጫኑ ቀኗቸው ይዋቸው እያንዳንዱ ቀን ኦኬ ሌላ ምናያለን የኢትዮጵያ ላይቭ ዩቲዩበር ያሉ ቀጥታ እሱን ለመፈለግ ምንድነው የምናደርገው ለምሳሌ ኢትዮጵያ ብያሉ እናንተ የፈለጋችሁት ኮሜዲ ሊሆን ይችላል ፊልም ሊሆን ይችላል የፈለጋችሁት ጻፉ እኔ ኢትዮጵያን ብያለሁ ከዛ ኢትዮጵያ ከጻፍኩኝ በኋላ ምንድነው ምለው ማደርገው ሶስቷ ነጠብጣብ እሷ ሁሌ ሶስቷ ነጠብጣብ ነድና ፊልተር እንላለን ኮምፒውተር ተጠቃሚ ለእናንተ ቀላል ነው ብዬ ነው ስለተወኩት ለሞባይል ተጠቃሚ ብቻ ነው ማሳየው ፊልተር የምትለው ክሊክ አደርጋታለሁ ልክ እሷን ክሊክ አደረግኝ በኋላ እንደቀድሙ ምን ይዞልኝ ይመጣል ዲያሎግ ቦክሱን ይዞልኝ ይመጣል ማለት ነው ከዚህ ዲያሎግ ቦክሱ ምን መርጣለሁ እዚህ ጋር ታች ያሉ ሰማያዊ ቀለም ያሉ ላይቭ ምትላለች እዚህ ፒክቸር ምልክት ያደረኩባት እሷን ሌሎቹ አሉ ከጊዜ አንፃር ነው ዋና ቁልፍ ይጠቅማችኋል ብዬ የምገምተው ነገር ነው ማሳያችሁ ያለውትኝ ላይቭ ምትለው ምልክት ያደረኩባት እሷን ክሊክ አድርጋችሁ አፕላይ ትሉታላችሁ ከዛ ጠቅላላ ላይቭ ስለ ኢትዮጵያ የሚያወሩ ላይቭ በቃ ዩቲዩብ ላይ ላይቭ ያሉ ጠቅላላ እዚህ ጋር እንደምታዩት የወቅቱ እሻል እዚህ ጋር ላይቭ የገባዋል እንዳጋጣሚ ይህን ላይቭ ስቀርጸው ምንድነው የነበረው የመከላከያ ሚኒስተር ዋና መስሪያ ቤት ምረቃ የዛ ቀን ሲመረቅ የነበረ ህንጻ ነው በዛ ቀን ማለት ነው ይት እንደምታዩት እዚህ ጋር ላይቭ ነበረ ላይቭ ሚለው ጽሁፍ አለ አናቱ ላይ በአማርኛ የተጻፈ ነው ማለት ነው እና እንደምታዩት እዚህ ጋር ላይቭ የምትፈልጉ ነገር ካላችሁ በቀጥታ የምትፈልጉት ላይቭ ኳስም ሊሆን ይችላል ጌምም ሊሆን ይችላል ለምሳሌ ላይቭ የሚተላለፍ ነገር ከጻፋችሁ ሰርች ካደረጋችሁ እንደዚህ አድርጋችሁ ማውጣት ትችላላችሁ ማለት ነው እንግዲህ በርከት ያለ ሴቲንግ ነው ያለ ይጠቅማችኋል ከማለት ነው የተወሰኑ የምታውቁትም ይኖራል አንድ ነገርም ያገኛችሁት ከኛ ጋር ባደረጋችሁት ቆይታ እናመሰግናለን ላይክ ኮሜንት ሰብስክራይብ እንዲሁም የደወሉ ምልክት ተጫኑ ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን እስከዛው ሰላም ሁኑልኝ